ከኤርምያስ ምዕራፍ ሁለት አንድ ሁለት ጥቅሶች እናነባለን። ምዕራፍ ሁለት ቁጥር አምስትን ስድስትና ሰባት እናነባለን። ፈቃዳችሁ ከሆነ የሚመቻችሁ ከሆነ ለቃሉ ክብር እግዚአብሔር እንዲህ ይላል፣ አባቶቻችሁ ከኔ ራቁት፣ ከንቱ ነገርን የተከተሉት ራሳቸውም ከንቱ የሆኑት ምን ጥፋት አግኝተውብኝ ነው? እነርሱም ከግብጽ ምድር ያወጣን በወና ምድረ በዳ በጉድጓድና በበረሃ መሬት በደረቅና በጨለማ ቦታ ሰው በማያልፍበትና በማይኖርበት ስፍራ የመራን እግዚአብሔር ወዴት ነው ብለው አልጠየቁም። እኔ ፍሬዋንና በረከቷን እንድትበሉ ለም ወደ ሆነ መሬት አመጣኋችሁ፣ እናንተ ግን መታችሁ ምድሬን አረከሳችሁ፣ ርስቴንም ጸያፍ አደረጋችሁ። እግዚአብሔር ወዴት ነው ብለው ካህናቱ አልጠየቁም፣ ከሕጉ ጋር የሚውሉትም አላወቁኝም። መሪዎቹም አመጹብኝ፣ ነቢያትም በበዓል ስም ተነበዩ፣ ከንቱ ነገሮችን ተከተሉ። ስለዚህ እንደገና ከእናንተ ጋር እከራከራለሁ፣ ከልጅ ልጆቻችሁም ጋር እከራከራለሁ ይላል እግዚአብሔር። ወደ ኪትም ጠረፍ ተሻገሩና እዩ፣ ወደ ቄዳርም ልካችሁ በጥንቃቄ መርምሩ፣ እንዲህ አይነት ነገር ተደርጎ ያውቅ እንደሆነ ተመልከቱ። የእውነት አማልክት ባይሆኑም እንኳ አማልክቱን የለወጠ ሕዝብ አለን? ሕዝቤ ግን ክብራቸው የሆነውን በከንቱ ነገር ለወጡ። ሰማያት ሆይ በዚህ ተገረሙ፣ በታላቅ ድንጋጤም ተንቀጥቀጡ ይላል እግዚአብሔር። ሕዝቤ ሁለት ኃጢአት ፈጽመዋል፣ የሕያው ውሃ ምንጭ የሆንኩትን እኔን ትተዋል፣ ውሃ መያዝ የማይችሉትን ቀዳዳ የውሃ ማጠራቀሚያ ጉድጓዶች ለራሳቸው ቆፍረዋል። እንጸልያለን። አቤቱ አንተ ምድርን በጥበብ የመሰረትህ በማስተዋልም ሰማያትን በየስፍራቸው ያጸናህ የፍጥረት ሁሉ ባለቤት አምላካችን ፈጣሪያችን እንደገናም አዳኛችን ጌታ አባታችንም እግዚአብሔር ሆይ ምስጋናና ክብር አሁን ላንተ ይሁን። እግዚአብሔር አምላካችን ሆይ በፊትህ እንድንገኝ መቅረቢያችን በሆነው በክርስቶስ ኢየሱስ እንድትቀበለን እንለምናለን። በደል ኃጢአታችን አንተ ይቅር እንድትል እግዚአብሔር ሆይ አንተ በተገኘህበት ቆይታ እንዲኖረን አቤቱ ቃልህንም በቃሉ አቤቱ ደራሲ በመንፈስ ቅዱስ እንድትገልጥልን እንለምናለን። ማስተዋልን ለሁላችንም ስጠን እግዚአብሔር ሆይ የመግለጥንም ጸጋ ለእኔም እንድትሰጠ ይለምናለሁ። ወገኖችን ሁሉ ባርክ አቤቱ። የስም ስልጣን የመስቀሉም ድል እያንዳንዳችን ይውረስ። ስለ ሁሉ ክብር በጌታ በኢየሱስ ክርስቶስ ስም አሜን። እንቀመጣለን። ባለፈው ሳምንት መኖሪያ ስፍራውን ለቆ ሌላ መኖሪያ ስፍራ ፈላጊ በሚል መሪ ሐሳብ የተወሰኑ ክፍሎችን እየተመለከትን ተነጋግረናል። በተለይም መጽሐፈ መሳፍንት ምዕራፍ 17 እና 18ን ጠጋ ብለን አይተናል። ካነሳናቸው ሐሳቦች በቤቴል የሚኖር አንድ ሌዋዊ ወጣት ነበር የሚል ነው እና ይሄ ሌዋዊ ወጣት ሌላ መኖሪያ ፍለጋ እንደተነሳ እንደተጓዘም ተመልክተናል። በመሰረቱ ይሄ ሌዋዊ ራሱ በቤቴልም መቀመጥ መኖር አልነበረበትም። ምክንያቱም ሌዋውያን እንዲኖሩበት የተሰጣቸው 48 ከተሞች ነበሩ። ከነሱ በአንደኛው መገኘት ሲገባው ለቆ በሌላ መኖሪያ ነበር የሚኖር የነበረው። ያም አልመች ያለው መሰረታዊ መኖሪያውን በእግዚአብሔር የተሰጠን መኖሪያ ስንለቅ እረፍትም አይኖረንም። ሌላ መኖሪያ ብለንም የምናስበው ራሱ መኖሪያ ሆኖ አናገኘውም። መንቀዥቀዥ መባከን ነው የሚሆነው የሚለውን ሀሳብ ተነስተናል። በዛ
ያም አልመች ሲለው ወደ ሌላ እንደሄደ በኋላም የቤተ ጣዖት ካህን እንደሆነ የሚካ ቤት ቤተሰብ የቤተ ጣዖት ካህን እንደሆነ በዛ ብቻ ሳይገታ ደግሞ አልፎ ተርፎ የዳን ነገድ ጣዖት ቤት ካህን እንደሆነ አስበናል። ስፍራን መልቀቅ ራሳችን ብቻ ጠፍተን የምንቀርበት ሳይሆን ሌላውም እንዲጠፋ በጥፋት መንገድም እንዲጓዝ ምክንያት የምንሆንበት ነው የሚለውን ተመለከትን። ዳንም የተሰጠውን መኖሪያ ጥሎ ሌላ መኖሪያ ለመፈለግ ወደ እስራኤል ሰሜን ጫፍ ሄዶ የሌላ ሕዝብ መኖሪያ ነጥቆ በዛ እንደኖረ ይሁንና ያም እንዳልሆነለት እስራኤል አሶር ተነስቶ እስራኤልን በሚወርበት ጊዜ መጀመሪያ የተማረከና የተወሰደ ማን እንደሆነ አንስተናል። ዳን እንደሆነ እስራኤል በ1948 እንደገና ስትመሰረት ብዙ ነገዶች ሲገኙ የዳን ነገድ ሳይገኝ ብዙ እንደቆየ እና ይሄ ነገድ የጠፋ እንደተባለ በኋላም በኦፕሬሽን ሞሰስ ታስታውሳላችሁ፣ በደርግ ዘመን ከእኛ ሀገር ከሰሜኑ ክፍል የተወሰኑ የእስራኤል ተወላጅ ወደዛ ሲገቡ ዋናቸው ከካህናቸው ዋነኛው ጠፍቶብን የነበረ የዳን ነገድ አሁን ምን ሆነ ተገኘ ብሎ እንደተናገረ ይህን አንስተናል። ብቻ ቁም ነገሩ ምንድን ነው? እግዚአብሔር ከሰጠን ስፍራ ምን እንዳንሆን እንዳንለቅ። እግዚአብሔር ከግብፅ ምድር ከባርነት ቤት ያወጣው የኪዳኑ ሕዝብ ማርና ወተት ወደምታፈሰው ከነአን አስገባሃለሁ የሚል ተስፋ ተሰጥቶት የተነቃነቀው ከስፍራው አላስፈላጊ 38 ዓመት የተጓዘ በእግዚአብሔር ካለመታመኑ የተነሳ እሱን አንስተን በስተጀርባ በኩል በምስራቅ በኩል ዮርዳኖስን ተሻግሮ ሲናፍቀው የነበረውን ተስፋ ተሰጥቶት የነበረውን ማርና ወተት የምታፈሰዋን ከነአን ሊወርስ ሲዘጋጅ ዮርዳኖስን ተሻግሮ የእግዚአብሔር መንፈስ በሙሴ ውስጥ ምን ይለዋል? በማቆላመጫ ስሙ እየጠራው ይህን ህዝብ ይሹሩን ሆይ መኖሪያህ ማን ነው? የዘላለም አምላክ ነው። የዘላለም ክንዶች ከአንተ በታች ናቸው። ማለትም ይሄ ማርና ወተት ለየትኛው ነው? ለየትኛው ሰውነታችን ነው? ተፈላጊነቱ ለውጫዊው ነው። እና ያንን እየጓጓ ነው። በዛ ተስፋ ነበር የተጓዘው። ግን ሊገባ ሲል እውነተኛ መኖሪያህ ማን ነው ነው ያለው? የዘላለም አምላክ። እኛ ውጫዊ ማንነት አለን፣ ውስጣዊ ማንነት አለን። እውን ስብናችን የሚገኘው በውስጣዊ ማንነታችን አኳያ ነው የሚለውን አንስተናል። እና ወደዛ ገባ ይህ ሕዝብ። በዘላለም አምላክ ዘንድ ሲኖር በመኖሪያውም በውጫዊ መኖሪያውም በከናን ይኖር ነበር። በውስጡ ሲሸሽ ከእግዚአብሔር ሲሸሽ ያን የተሰጠው ማርና ወተት የምታፈሷን ምድርንም ያጣ ነበር። ተማርኮ ስደተኛ ይሆን ነበረ ብለናል። እና አሁንም እኛ የምናስበው የውጫዊን ሳይሆን ደግሞ በተለይ የትኛውን የውስጥ ማደሪያችንን። መኖሪያ ማን ነው? የዘላለም አምላክ ነው። የኪዳን ሕዝብ ከዚህ መኖሪያ መኮብለል ልማዱ እንደሆነ መጽሐፍ ቅዱስ ያስነብበናል። አሁንም ያነበብኩላችሁ ክፍል የሕዝብ ከመኖሪያው እንደሸሸ አባቶቻችሁ ከእኔ የራቁት ከንቱ ነገርን የተከተሉትና ከንቱ የሆኑት ምን ጥፋት አግኝተውብኝ ነው? ደግነቱ እግዚአብሔር ሕዝቡን ፈላጊ ነው። የእጁን ሥራ ይፈልጋል። ሰዎችን ወደ ራሱ ማቅረብ የእግዚአብሔር ከሰው ጋር ያለው እንቅስቃሴ እምቡጥና ዋና ነገር ነው። ፈላጊ ነው እግዚአብሔር። አዳምን ወዴት ነው ያለህ ብሎ የጠየቀ እግዚአብሔር ሁል ጊዜ ይጠይቃል፣ እያንዳንዳችንን ይጠይቀናል። በለሆሳስ ድምፁ ይጣራል፣ ይጠይቃል። ይሄ
ከንቱ የሚለው መጽሐፍ ቅዱስ በአዳም ልኮን ነው ከንቱ የሚለው። ብዙ ጊዜ ሰዎች እግዚአብሔርን ማምለክ ሲተው ያለ ማምለክ አይሆኑም። ባዕድ ነገርን ያመልካሉ። ያ በደንብ ሊስተዋል የሚገባ ነገር ነው። አባቶቻችሁ ከኔ የራቁ ከንቱ ነገርን የተከተሉ ከንቱ ነገርን ተከትለው ራሳቸው ምን ሆኑ? ከንቱ ሆኑ ይላል። እና ማንም እኔን መጠየቅ ትቷል ነው የሚለው። እኔን የሚያስብ ትቷል። ውለታዬን የሚያስታውስ ትቷል። በምድረ በዳ የመራንን ብሎ ያሰበ የለም። ከክፉ የጠበቀንን ወደ መልካም ምድር ያስገባንን ብሎ ያሰበ የለም። ካህናቱም አላሰቡኝም። ነቢያቱም የኔ ነቢያት ሳይሆኑ የበዓል ነቢያት ሆኑ ይላል። እና ይሄን ነገር ወደ ህዝቡ እግዚአብሔር ያመጣል። ወደ ኪትም ጠረፍ ተሻገሩና እዩ፣ ወደ ቄዳርም ልካችሁ በጥንቃቄ መርምሩ። ይሄ ወደ ኪትም ወደ ቄዳርም እነኚህ ወካይ ከተሞች ናቸው። ኪት የተባሉት ምዕራቡን ክፍል የሚወክል ነው። ቄዳር ምስራቁን የሚወክል ነው። እስቲ ወደ ምዕራብም ሂዱ ወደ ምስራቅም ሂዱና መርምሩ አጥኑ። በዛ ያሉ ህዝቦች አማልክት አሏቸው። አማልክቶቻቸው የእውነት አማልክትም ባይሆኑ ከነዚህ ህዝቦች መካከል አምላኩን የተወ አምላኩን የለወጠ ማን አለ? ህዝቤ ግን ማንን ተወ? ክብሩን እኔን ተወ። ሁለት ጥፋቶችን ሁለት ኃጢአቶችን አድርጓል። አንድ የሕያው ውሃ ምንጭ የሆንኩትን እኔን ትተዋል። አንድ ነገር ነው። ሁለተኛ ደግሞ ውሃ ማከማቸት የማይችሉትን ቀዳዳ ጉድጓዶች፣ የውሃ ማከማቻ ጉድጓዶች ለራሳቸው ምን አድርገዋል? ቆፍረዋል። ድካም ነው። ውሃ ምን ማድረግ የማይችሉ መቋጠር የማይችሉ እኔን የሕያው ውሃ ምንጭ የሆንኩትን ትተዋል። መቼም በትዳር ሲኖር ባልና ሚስት ሲኖሩ መልካም ነው፣ ግን አንዳንድ ጊዜም ይሆናል ፍቺ ይሆናል። ይሄ ፍቺ መልካም አይደለም። ይፋታል፣ ይለያያሉ። መለያየት አንድ ነገር ነው። ተለያይቶ ቆይቶ እድልም አለ ምን ለመሆን ለመታረቅ። ግን ከተለያዩ በኋላ ደግሞ ሌላ ካገቡ ግን እሱ ደግሞ ምን የሆነ ነው? መረር ያለ የከረረ ነገር ነው። አንደኛ እኔን ትተዋል፣ በእኔ ፈንታ ደግሞ ምን አድርገዋል? ተክተዋል። ሌላ የውሃ ጉድጓድ ውሃ ማጠራቀም የማይችሉት ተክተዋል ይላል እና ይወቅሳል። እና በነቢያቱ ስንመለከት ዋናው እግዚአብሔር ሀሳብ ምንድን ነው? ወደ እኔ ምን ሆኑ ነው? ወደ እኔ ተመለሱ ነው። ህዝቡ ወደ እሱ እንዲመለስ ይፈልጋል። በየግልም የምንሸሽባቸው ነገሮች አሉ፣ የምንሸሽባቸው ሁኔታዎች አሉ። የእግዚአብሔር መንፈስ ለእያንዳንዳችን ምን የሚያደርግ የሚናገራቸው አሉ። ግን የእግዚአብሔር ነቢያት በብሉይ ኪዳን ስንመለከት 80% ያህል ኑ የሚሉ ናቸው። መተንበዩ ስለ ወደፊቱ መናገሩ 20% ገደማ ናቸው። ግን ዋናው ወደ ከኪዳኑ ሲርቁ ወደ ኪዳኑ እንዲመለሱ፣ ከእግዚአብሔር የራቁትን ወደ እግዚአብሔር እንዲመለሱ ነው የሚጠሩት። በአንድ ወቅት ለአሳ ነቢዩ እንዲህ አለ፣ ከእግዚአብሔር ቃል ተቀብሎ በሁለተኛ ዜና ምዕራፍ 15 አሳ እናንተም ይሁዳና ቢንያም ሁሉ ሆይ አድምጡኝ። እናንተ ከእግዚአብሔር ጋር ስትሆኑ እሱ ከእናንተ ጋር ይሆናል። ብትተዉት ይተዋችኋል፣ ብትፈልጉት ይገኝላችኋል። ይሄ ትልቅ ተስፋ ነው። የእግዚአብሔር ስም የተመሰገነ ይሁን። ምን ብታደርጉ? ብትፈልጉት ይገኝላችኋል። እግዚአብሔር ተደብቆ እኛ ፈልገን እናገኘዋለን ማለት ዘበት ነው። ነገር ግን እኛ ስንፈልገው የሚገኝ አምላክ መሆኑ ደስ ያሰኛል። የእግዚአብሔር ስም የተመሰገነ ይሁን።
ብትፈልጉት ይገኝላችኋል። በፊታችሁ ፏ ብሎ ይመጣል። እስራኤል ያለ እውነተኛ አምላክ ያለ አስተማሪ ካህን ያለ ህግ ብዙ ዘመን አሳልፈዋል ይላል። አሁን የሚነገረው ለደቡቡ ህዝብ ነው። ለማና ለማ? ለይሁዳና ለቢንያም። አሳ ደግሞ ንጉሱ ነው። በመከራቸው ጊዜ ግን እግዚአብሔርን ፈለጉት። ወደ እስራኤል አምላክ ወደ እግዚአብሔር ተመልሰው ፈለጉት፣ እርሱም ተገኘላቸው። ስለ ሰሜኑ ክፍል ነው የተናገረው። እርግጥ ቅድም የተነበበልን ትዝ ይላችሁ እንደሆነ ሁለት ምኖች ሁለት በትሮች ናቸው አሉ። አንዱ ሰሜኑን የሚወክል ነው፣ አንዱ ምን ደቡብን የሚወክል ነው። በኋላ እግዚአብሔር ግን ሁለቱን ምን አረጋቸው? አንድ አረጋቸው፣ አንድ መንግስት። እና በዚያን ዘመን በምድር ላይ ነዋሪዎች ሁሉ ዘንድ ታላቅ ሁከት ስለነበር በሰላም ወጥቶ መግባት አስተማማኝ አልነበረም። በዛን ዘመን ግን እግዚአብሔር ተመልሰው ወደ ማን? ወደ አምላካቸው በመመጡ ጊዜ እግዚአብሔር ተገኘላቸው። ምን ሰጣቸው? ሰላምን ሰጣቸው። ይሄ ተስፋ ነው። ወደ መጠጊያቸው ወደ መኖሪያቸው ተመለሱ፣ እግዚአብሔርን ፈለጉት። መዝሙር 91 ላይ ምን ይለናል? በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ይህ መጠጊያ የሚለው ወይም ጥግት ብሎ የሚኖር እንደማለትም ነው። በማን? በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው። እሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል፣ በላባዎቹ ይጋርድሃል፣ በክንፎቹም በታች ወይም በክንፎቹ ስር መተማመኛ መሸሸጊያ ታገኛለህ። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። ይሄ ለማን ነው? በልዑል መጠጊያ ለሚኖር። በተለይ ደግሞ መቼም አህዮች ሲመሽ ሲጨልም እንስሳት ሰውም ሁሉ ለጥቃት ምን ይሆናል? ከቀን ይልቅ ይጋለጣል። ስለዚህ መጠበቂያ አላቸው፣ ማደሪያ ስፍራ አላቸው። ለከብቶች ምን አለ? በረት አለ። ለአህዮች ጋጣ አለ። ለበጎች ጉሮኖ አለ። ለዶሮዎችስ መስፈሪያ ወይም ቆጥ አለ። አሁን ቆጥ የሚባል ጠፍቷል መሰለኝ። ቆጥ አለ። ለቀበሮችስ ጉድጓድ አለ። ለወፎች መሳፈሪያ ወይም ጎጆ አለ። ሁሉም መኖሪያ አለው፣ መሸሸጊያ ቦታ አለው። በተለይ መቼ ጥፋት ሊወጣ በሚችልበት ሲጨልም መሸሸጊያ አለ። ጌታ ኢየሱስ ክርስቶስ በአንድ ወቅት ምን አለ? ቀበሮች ምን አላቸው? ጉድጓድ አላቸው። ወፎችስ መሳፈሪያ ወይም መስፈሪያ አላቸው። የሰው ልጅ ግን ራሱን የሚያስጠጋበት የለውም አለ። ይገርማል አይደል? ይገርማል። እሱ ግን ልዑል ነው፣ መጠጊያ ነው። መጠጊያ ፍጹም መጠጊያ የሆነው እንዴት ተመላለሰ? ያለ መጠጊያ ራሱን የሚያስጠጋበት የለውም። ለስንት ቀን በተመላለሰበት ሰዓት እንደዛ ነው ያለው። ራሱን የሚያስጠጋበት የለውም።
ግን እሱ ለኛ ምን ሆነልን መጠጊያ ሆነልን እናንተ ልቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ አሁን ምን ሆናል በደሙ አማካኝነት ቀርባችኋል የራቀ መጠጊያ አቶ የነበረ በፍርሃት ሲን ቀጠቀጥ የነበረ ሲዋዥቅ የነበረ አሁን ምን አለው መጠጊያ አለው መጠጊያ አቶ በመድር የተመላለሰ መጠጊያ ሳይኖር በመድር የተመላለሰ እሱ ምኑ ነው መጠጊያው ነው ይሄ መጠጊያ ደግሞ ተራ መጠጊያ አይደለም በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ይሄ መጠጊያ ይሄ በሁሉ ላይ የሚሰለጥን ነው ፍጥረት ዓለም የማን ነው የሱ ነው ፍጥረት ዓለም በአንድ ላይ ተያይዞ የሚጸናው በማን ነው በእሱ ነው ሁሉ ለማን የተፈጠረው ለእሱ ነው የሚታየው የማይታየው በሰማይ ቢሆን በምድር ዙፋናት ቢሆኑ ኃይላት ባለስልጣናት ቢሆኑ ገዦች ሁሉ ለማን ለእሱ ነው ይሄ መጠጊያ ሲሆን እኮ ትልቅ ረፍት ነው አሁን እኔም ውስጤ ጉጉት ለኔም ለናንተም እሱ ፍጹም መጠጊያችን እንዲሆን ነው እሱ ፍጹም መጠጊያችን እንዲሆን ነው አምላካችን መጠጊያችንና ኃይላችን ባገኘንም ወይም ሌላው በሚያገኘንም መከራ ረዳታችን ነው ስለዚህ ምድር ብትነዋወጥ ተራሮች ወደ ባህር ልብ ቢወሰዱ ወይም ቢሰምጡ ክፉን አንፈራም ይሄ ማለት የሚቻለው የት ስንሆን በልዑል መጠጊያ በእኔ ኑሩ እኔም በእናንተ ባለው ለመጠጊያነት ራሱን ለኛ ባቀረበው በእሱ ዘንድ ስንሆን በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል አምላካችን መጠጊያችን ይሄ መጠጊያችን ደግሞ አምላካችን ነው አምላካችን ነው ኃይላችን ነው መቼም ሌላ ኃይል ምን ቆጥረው ሊኖር ይችላል ሌላው ኃይል ሁሉ በዚህ ኃይል ፊት ከንቱ ነው ነው አይደለም ምንም ከንቱ ነው ነገስታት ቢሆኑ እንደ ከንቱ ናቸው ኢምንት ናቸው ይላል አይደል ስለ ህዝቦችም ሲናገር ህዝቦች በገንቦ ውስጥ እንዳለምን ጠብታ ናቸው ይላል በእሱ ዘንድ መገኘት የከበረ ነገር ነው የከበረ ነገር ነው መፍራት የለም ሞትም አይፈራም ሞትም የሚያንሸቀሽቀን አይሆንም ልጆቹ በስጋና በደም እንደሚካፈሉ እሱ ያንኑ ተካፈለ ይሁን በሞት ላይ ኃይል ያለውን ዲያብሎስን በሞቱ እንዲደመስስ እንዲሽር ነው በህይወት ዘመናቸው ሁሉ በሞት ፍርሃት በባርነት የሚኖሩት ምን ለማድረግ ነፃነት የማውጣት መቼም የሚያስፈሩ ብዙ ነገሮች አሉ። የኑሮ የሚያስፈራሩ የሉም እንዴ? ብዙ አሉ። መፈናቀል ያስፈራችሁ? ገንዘብ ማጣትስ? መዘዘር አለብኝ እንዴ በዙሪያችን ያለው? የሚያስፈሩ ነገሮች አሉ። ሺህ ፍርሃቶች አሉ በዙሪያችን። ስንቱን ፈርተን እንኖራለን? አንዱን ፈርቶ ሌላው ፍርሃት ሁሉ እንዲሟሽሽ ያንን መንገድ መሄድ የጥበብ መንገድ ነው። ምክንያቱም እሱ ስለናንተ ምን ያደርጋል? ያስባልና ያስባልና መታመኛ እሱ ነው። መቼም እንደ ስናይ ራሳችንም ስናይ ብዙ መታመኛዎች እናዘጋጃለን። ገንዘባችን ምንድን ነው እሱ? አንዱ መታመኛችን አይደለም አይደለም ወይ ቤታችንም እንደው ስንንከራተት የኖርን ቤት የሰራን እንደሆነ ምንድነው እሱ መታመኛ ነው ገንዘባችን በልከትከት ካለ እኛ የተደላደልን ይመስልናል በውስጣችን እነኚህ ግን ውሸታሞች ናቸው ቤት ይፈርሳል አይፈርስም ይፈርሳል በባንክ እንኳን የተቀመጠ ገንዘብ ራሱ ባንኩ ቢከስር ምን ይሆናል? ገንዘባችንም ምን ይሆናል? ይፈርሳል። ስቶክ ብዙ ገዝተው ብዙ አለን የሚሉ ማቃቸው ወገኖች ነበሩ። አንዴ ስቶክ ሲወድቅ ያላቸው ሁሉ ምን ሆነ?
ተራገፈ። ይሄ ነው ብለን የምንታመንበት መታመኛ አይሆንም። ይሄ መታመኛችን ደግሞ በሌላ በኩል መኖሪያችን ነው። መኖሪያችን ነው። አንዳንድ ጊዜ በእቃዎቻችን ውስጥ እንኖራለን ብያስባል። አንዳንዴ በመኪናዎችን ውስጥ እንኖራለን። ምክንያቱም አንዳንዴ ስኳ የተደረጉ እንደሆነ ውስጣችንም አብሮ ምን ይሆናል? ኳ ይላል። አንዳንዴ በወገኖቻችን ውስጥ ወይም በዘመዶቻችን ውስጥ እንኖራለን። በባለስልጣኖች ውስጥ እንኖራለን። ስልጣናቸው የተነቃነቀ እንደሆነ እኛ የዛን ጊዜ መግቢያ እናጣለን። መኖሪያችን ማን ነው እንድናስበው ነው። መቼም እነኚህ ነገሮች ሁሉ ለምድር የሚያስፈልጉ ነገሮች ሁሉ አብዝተው ይኖሩ ነው፣ የእግዚአብሔር ስም የተመሰገነ ይሁን። ግን እነሱ መኖሪያችን መታመኛችንም አይሆኑ ነው የሚለው አይደል? በዚህ ዘመን ባለጠጎች የሆኑ ሁሉን ደስ እንዲለን አብልጦ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት እንዳይመኩ ምን አድርጋቸው? እዘዛቸው ይላል። ይኖረን መኖሪያችን የዘላለም አምላክ ይሁንልን። መቼም በሱ ጥግ ስንኖር ችግር በዚህ ምድር ላይ ከችግር አልባ እንሆናለን ማለት አይደለም። ዝቅ ብለን ስናነብ ያንን ክፍል በመከራው ጊዜ ከማን ጋር ሆናለሁ? ከእሱ ጋር ሆናለሁ፣ አድነዋለሁ፣ አከብረውም አለው። መከራ እንኳን ቢመጣ ማን አለ አብሮን? እግዚአብሔር አለ። ዮሴፍ ጉዳዩን ከማን ጋር ነው ያደረገው? ከእግዚአብሔር ጋር ነው። በልቡ የሚያድረው የት ነው? በእግዚአብሔር ዘንድ ነው። ግን መከራ አልመጣበትም፣ መጥቶበታል። በህይወቱ ስንመለከት ተወዷል፣ ተጠልቷልም። በአንዱ አባት ሲወደድ በአስራ አንዱ ወንድሞች ምን ሆነ? ተጠላ። አንዱ አባቱ ሲንከባከበው፣ ሌሎቹ ግን ምን ሲያጎሳቁሉት እናያለን። እና ሲሸጡትም እናውቃለን ታሪኩን። ግን ምንድን ነው የሚገርመው ነገር ሊሸጡት ሲሉ ሲስማሙም ሲሸጥም እግዚአብሔር ዝም ነው ያለው። ግን እግዚአብሔር ከማን ጋር ነበር ይላል? ከዮሴፍ ጋር ነበር ይላል። በጳጢፋራ ወይም በጶጢፋር ቤትም እንደገና ሽያጭ ተሽጦ በገባበት ጊዜ በስራ ሁሉ ምን ሆኗል? ተከናውኖለታል አይደለም? ማን አብሮ ስለነበረ? እግዚአብሔር አብሮ ስለነበረ የጲጢፋራ ወይም የጶጢፋር ቤት ውጭውም ግቢውም ምን ሆነ? ተባረከ። ከማን የተነሳ? እግዚአብሔር ፀሐዩን ለማንም ያወጣል፣ ለኃጥአንም ለጻድቃንም። የእግዚአብሔር ባህሪ በሱ ውስጥ ተገልጦ እናያለን። እና በዛ ሁኔታ ውስጥ ደግሞ እናያለን መልከ መልካም ስለነበረ የትኛውን ነው የተለመደው? ጶጢፋር ነው ጲጢፋራ? እንደ ትርጉሙ አይነት ነው። ሚስት ምና አይኗን ምን አደረገችበት? ጣለችበት። አንዳንዴ በልጦ መገኘት አደገኛ ነው። እጅግ ውብ መሆን ደግ አይደለም፣ ለፈተና ይዳርጋል። እንደው ሲያንቀጨቅጀን እናምርና ከዛ ወጥመዱ ከባድ ነው። ከዛ ያው ተጠየቀ ተደጋግሞ። እሱ ደግሞ አሻፈረኝ አለ፣ ተጠየቀ አሻፈረኝ አለ። በየዕለቱ አይነት ነገር ነው። በኋላ ፊት ለፊት እንደው ፈጦ በመጣ ጊዜ በእግዚአብሔር ፊት እንዴት ይህንን ክፉ ስራ ሰራለሁ አለ። በማን ፊት ነው ዮሴፍ ይኖር የነበረው? በእግዚአብሔር ፊት ነው። መኖሪያው እዛ ነው፣ በፊቱ ነው መኖሪያው። የእግዚአብሔር ስም የተመሰገነ ይሁን። በመኖሪያው በዛ ስለሆነ በእግዚአብሔር ፊት እንዴት? እግዚአብሔር አብርሃምን ምን አለው? በፊት የተመላለስ ፍጹምም ሁን። በተገላባጩ አይደለም የጠራው፣ ፍጹምም ሁን እና በፊቴ ተመላለስ አይደለም። ፍጹም ሁን የሚመጣው የት ስንገኝ ነው? ያለኔ አንዳች ማድረግ አትችሉም አለ። በሱ በፊቱ ስንመላለስ መንጻት ወደኛ እየጎረፈ ይመጣል። እግዚአብሔር ይርዳን በፊቱ እንድንሆን። እንዴት በእግዚአብሔር ፊት አለ? አሻፈረኝ አለ።
ከዛ በኋላ የኃይል ምጃ ነው አይደለም የተካሄደበት ባሁን ቋንቋ ሪፕሊ ዳይሬክት ተሞከረ አይደል ያንንም አመለጠ ባይሆን ኮቴ ምን ልብሴ ይቅርብኝ አለ መቼም የዮሴፍ ልብስ መዘዘኛ ነው የሚለብሳቸው ልብሶች ሁሉ ወንድሞቹም ልብሱን አይተው ነው አይደለም እንደዛ የጠሉት አይናቸው ይደፈረስ የነበረ አሁንም ልብሱ ጣጣ መጣበት ከዛ ጮኸች ባለሟሎች ሲሰበሰቡ ይሄ ነውረኛ ሊደፍረኝ መጣ መጮህን ሲሰማ ልብሱን ጥሎ ሄደ ልብሱ ምንም ሆነበት ምስክር ሆነበት ምስክር ሆነበት ፖቲፋርም መጣ ተቆጣ የሚስቱን ቃል ሰማ ተቆጣ ወዴት ተጣለ ወደ እስር ቤት ተጣለ እስር ቤትም ሲገባ እንዲህ ሲዋረድም አይን ላፈር ሲባልም ይሄ ነውረኛ ባለጌ እየተባለ ሁሉ ከቦት በሚናገርበት ሰዓት እግዚአብሔር አብሮታል ነበር አለ እግዚአብሔር አብሮት ነበር እግዚአብሔር ምን አልተከላከለለትም በመከራው ሰዓት አልተከላከለለትም ማን አለ ግን እግዚአብሔር አብሮ ሲሆን መከራ መከራ የማይመስልም ቀልል ይላል ልክ ጳውሎስ እንደሚናገር የእግዚአብሔር ጸጋ በእኛ ያለፈ ለእግዚአብሔር ክብርን ያመጣ እናንተን እስካነጸ ድረስ በውጪ ሰውነታችን ላይ የሚደርሰው መከራ ከምንም አይቆጠርም ማለት የውጪ ሰውነታችን እየተጎዳ ቢሄድ እንኳን የውስጥ ሰውነታችን ምን ይሆናል ለተለት ይታደሳል ቀላልና ጊዜያዊ የሆነ መከራችን ወደር የማይገኝለትን ክብር ያስገኝልናል ይላል ቀላልና ጊዜያዊ በእግዚአብሔር ዘንድ ስንገኝ ፈተናውም ራሱ ምን ይመስላል ቀለል ይላል ቀለል ይላል አሁን በመከራው ሰዓት ተጣለ ግን እግዚአብሔር አብሮት ነበር እስር ቤትም ሆኖ ተከናወነለት የሌሎችን ችግር ፈቺ ሆነ በጎነት በሶስት አለፈ ተከናወነለት እና በፈተ ምን ያድነማል ምን ያደርጋል ያከብረህማል በመከራው ጊዜ ካንተ ጋር ሆናለሁ አድነማለሁ አከብራ ረጅምን እድሜ እድሜው ቀጠላ አልቀጠለም በእንንትና የተተመነ እድሜ አይደለም በወንድሞቹ የተተመነ እድሜ ነው እንዴ ኖረው ዮሴፍ በማን የተተመነ በእግዚአብሔር የተተመነ በኋላ ታዳጊ ሆነ አይደለም ታዳጊ ሆነ አልሆነም አሁን ከእግዚአብሔር ጋር መሆን እኮ ለበረከት ለትውልድ በረከት መሆን ነው ሙሴ የግብጽን ገንዘብ የንግስናን የሹመትን ነገር ዞር በል ብሎ ከእግዚአብሔር ህዝብ ጋር ምን አደረገ ነው የሚለው መከራ ለመቀበል ወደደ ይላል አል የንጉስ የሊሊጂ ሊነክስም የሚችል አይነት ነበር ግን ያንን እንቢ ብሎ ትኩ ብድራቱ ግን ምንድን ነበር የከበረ ነበር የፈርዖን ልጅ ሆኖ ነግሶ ቢሆን ፈርዖን ተክቶ ቢሆን በታሪክ ውስጥ ምናልባት እዚህ አንድ ምራፍ ያለም ታሪክ ውስጥ አንድ ምራፍ ይኖረው ይሆናል ግን ያንን ጥሎ አሁን ሙሴ የማይጠራበት ጊዜ አለ እንዴ በየሳምንቱ ይጠራ ላይ ይጠራም በዚህም በዛም እዚህ ባይጠራ ሌላ ጋር ይጠራል ብድራቱ ምን ሆነ ነው የከበረ ነው እሱ በሱ በእግዚአብሔር መንገድ ከእግዚአብሔር ጋር ተያይዞ በመሄዱ 2 ሚሊዮን የሚያህል ህዝብ ትድግና አገኘ መቼም እግዚአብሔር ሳዲስት አይደለም የኛን መጥፎነት የሚናፍቅ አይደለም ግን በመከራው ውስጥ ብናልፍ መከራችን ለምን ይጠቀምበታል ትውልድን ለመታደግ ይጠቀምበታል ዮሴፍም እንደዛ ነው የሆነው ትውልድ ታደጋል ታደገም ታደገ ለዛ ምክንያት የሆኑት እነማን ናቸው እዛ ስልጣን ላይ እንዲወጣ እንደው ከመነሻው ወንድሞቹ ናቸው አንዳንዴ እኮ የሚሸጡ ወንድሞችም ሊያስፈልጉን ይችላሉ ግን ማን ከማን ጋር ይሆን እግዚአብሔር ከኛ ጋር ይሆን በልውል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል እግዚአብሔርን መታመኛ አይነህ እለዋለሁ
ከሌሊት ግርማ በቀን ከሚበር ፍላጻ በጨለማ ከሚሄደን ክፉ ነገር ካደጋና ከቀትል ጋር አትፈራም። ባጠገብሽ በቀኝህ ማስሽ ይወድቃሉ፣ ወደ አንተ ግን አይቀርቡም። በአይኖች ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ። ብቻ የምስራችሁ አሁን ጌታችን ኢየሱስ ክርስቶስ መጠጊያ ሆነልን። በእሱ ምክንያት በእሱ ዘንድ እንገኛለን፣ በሰማያዊም ስፍራ እንገኛለን። እግዚአብሔር ከእያንዳንዳችን ጋር ይሁን። በተለይ ጨለም ሌል ሲል ወደ እግዚአብሔር መጠጋትን እናስብ። በምን? በሰው የሚታመን በስጋ ለባሽ የሚመካ ልቡንም ከእግዚአብሔር የሚያርቅ ምንድን ነው የሚለን? እርጉም ነው። ልብን ከእግዚአብሔር አለማራቅ ይሆንልን። በእግዚአብሔር የሚታመን ግን ይለመልማል። አይለመልምም? ይለመልማል። መከራ ውስጥም ቢያልፍ መከራው ለትድግና ነው የሚሆነው፣ ለበለጠ ክብር ነው የሚሆነው። ከእግዚአብሔር ጋር ሆነን የምንቀበለው መከራ እንዲሁ ባዶ መከራ አይሆንም፣ ብዙ ፍሬ የሚያፈራ መከራ ነው። የእግዚአብሔር ስም የተመሰገነ ይሁን። ልዑል መጠጊያችን ይሁንልን እንጸልያለን።